መሰረት ቱራት ባላለች ኗሪነቷ በአዲስ አበባ ከተማ በተለምዶ ሰፈራ ተብሎ በሚጠራው አካባቢ ነው። መሰረት በተከራየችው አነስተኛ የቆርቆሮ ቤት ውስጥ ከሶስት ልጆቿና ከባለቤቷ ጋር ነው የምትኖረው። አሁን ላይ ምንም አይነት የገቢ ምንጭ የሌላት መሰረት ከዚህ በፊት የሰዎችን ልብስ በማጠብና እንጀራ በመጋገር በምታገኘው አነስተኛ ገቢ ቤተሰቦቿን ታስተዳድር እንደነበረ ትናገራለች። ልጆቼ ከዚህ ሰቨንት ምስራተ ገብርኤል ምንን ትምህርት የሚማሩት ሌት ነው። 11 ሰዓት ይዣቸው ወጣለሁ። ማታ ደግሞ የትራንስፖርትም ችግር ነው። እስከ 12 ሰዓት ምናምን ጠብቀን ባስ የምንጠቀሙ ሳንቲም ደግሞ የሌለን ቀን ከዚህም እዛ ድረስ በእግራችን 10 ሰዓት ምን ጠብቀን አለ። ሳንቲም ያጣው ቀን በእግሬ ይዣቸው ይላል። ሌት 10 ሰዓት ወጣና ሶስቱንም ይዤ እዛው ምስራተ ገብርኤል ድረስ ወስዳቸዋለሁ። ያው ስመለስ ግን ከዛም ደቃቅሜ በትራንስፖርት እንመጣለን። አስሬ ስለምቀያየር ቤት አስር ቦታም ልጆቹን እንትን ከምል እያልኩ ይችን ትንሿን እንደውም የስድስት ቀን አራስ ሆኜ ነው እጃት እያመላለስኩ ማስተምራቸው የነበረ እንዳያቋረጡ ትምህርቱን ብዬ ማለት ነው። እንደ ሰውም እንዴት እንደዚህ አራስ ሆነሽ እንደዚህ በደም እንዴት ይዘሽ ትወጫለሽ ምናምን ሲሉኝ ትምህርታቸው እንዲቋረጥ ስለማልፈልግ የስድስት ቀን አራስ ነው ይዤ ከለገዳዲ ምስራተ ገብርኤል ማስተምራቸው ነበር። አሁንም እዚህም ከመጣም በኋላ ያው ያለኝ ቀን በሰዓቱ 11 ሰዓት ይወጣሉ ለወረፋው ለባስ፣ ከሌለኝ ደግሞ ሌት 10 ሰዓት ላይ እየወጡ እንትን ይላሉ። የሄፒታይተስ ቢ በሽታ እንዳለባት የምትናገረው መሰረት አሁን ህመሙ እየከበደ በመምጣቱ ቀድሞ የምትሰራቸውን ስራዎች እንኳን ለመስራት ተቸግራለች። ያው ቤት ተከራይቼ ነው እዚሁ ሰፈር አካባቢ። በፊት ወደ ለገዳዲ ነበርኩ እንደዚሁ በጥበቃ ሰዎቹ ቤቱ ሲፈልጉት ወደዚህ መጣው በኪራይ። አሁን 1500 ብር የምከፍለው ያው ያለኝ ቀን ከፍላለሁ፣ የሌለኝ ቀን ደግሞ እንደዚህ የሚያውቁኝ ሰዎች ይከፍሉልኛል። እኔ ሄፒታይተስ ቢ ተብዬ ቆይቷል አለርት ሆስፒታል ሄጄ እንትን ብዬ ወደ ሪፈር ወደ ውጭ ደምሽ ሰራ ተብሎ ተልኬ ነበረ። ያው መታከም ያጥቼ እንትናለም ግን አሁን በጣም እየተሰማኝ መጣ እና ያው ውዙ እንደ ድሮ ረጅም መንገድ መሄድ አልችልም። ልብስ እንደ ድሮ ሰው ቤት ማጠብ አልችልም። እንጀራ መጋገር አልችልም። በቃ እየተሰማኝ መጣ። በጣም ነው በሽታው እየተሰማኝ ያለው። ግን ያው የመታቀሚያ አቅሙ ስለሌለኝ እንትናለ። መጸዳጃ ቤት አጠገብ ተከራይታ የምትኖርበት የቆርቆሮ ቤት የኪራይ ዋጋ ከዚህ በፊት 1000 ብር ነበር። በቅርቡ ይፋ የሆነው የቤት ግብር ተግባራዊ ከሆነ ጀምሮ ግን 500 ብር ተጨምሮባታል። ይህ ጭማሪ ታዲያ ለመሰረትና ልጆቿ የነበረባቸውን የኑሮ ጫና ይበልጥ ከባድ አድርጎባቸዋል። እንደ ባለታሪካችን መሰረት ባለ የኑሮ ሁኔታ ውስጥ የሚገኙ በርካታ ዜጎች እንዳሉ ይታወቃል። ታዲያ የቤት ግብርን ምክንያት በማድረግ በተለይ በአዲስ አበባ ከተማ ውስጥ በመኖሪያ ቤት ኪራይ ዋጋ ላይ ጭማሪ እየተደረገ መሆኑን ኢቲቪ ባደረገው ቅኝት ማረጋገጥ ችሏል። በመሆኑም መንግስት በዚህ ላይ ቁጥጥር ካላደረገ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች ላይ ከባድ የኑሮ ጫና ይደርስባቸዋል። በዩኒቲ ዩኒቨርሲቲ የምጣኔ ሀብት መምህር የሆኑት ፋሲል ጣሰው መንግስት ተግባራዊ ያደረገው የቤት ግብር የፍትሐዊነት ችግር ያለበት በመሆኑ መስተካከል ይገባዋል ብለዋል። ለመሰረታዊ ፍጆታ አስፈላጊ የሆነ መኝታ ማለት ግብር አይጣልበት እና አሁን የታሰበው ወይም የተጀመረው የንብረት የቤት ግብር እነኚህ ጉዳዮች አሟልቶ መሄድ አለበት ነው የምንለው። ግን ስርዓቱ ያን የተከተለ መስሎ አይታየኝም። የሰለጠነ ግብር ህግ መቅረጽ ማለት ለግብር ከፋዩም ለግብር አስከፋዩም የሚመች የሚያግባባ የማያጣላ እዛ ጋር የተቀመጡ ሰዎች የግንዛቤ ክፍተት አለ ማለት እና ፖለቲካ፣ በጀት፣ ግብር፣ ነጋዴ፣ ግለሰብ በቃ የተያያዙ ናቸው እና ለዚህ ሁሉ እንግዲህ ፍትሐዊ ህጎችን መስራትና ሙያና ባለሙያን በቦታ ላይ ማስቀመጥ አለበት ብዬ ነው ማሳሰብ።